የስብከተ ርዕስ ክርስቶስ የሁሉ ነገር የበላይ ነው ይላል። የምናየው ነገር ካለመኖር ወደ መኖር የመጣው በኢየሱስ ነው። ኢየሱስ ከሚለው ስም ጀርባ ኃይል አለ። የሚፈውስ ኃይል አለ። የሚከፍት ኃይል አለ። ካለመኖር ወደ መኖር የሚያመጣ ኃይል አለ። ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው ይላል። የኢየሱስ ስም እንደ ሰዎች ስም ለመለያነት የተሰጠ ስም አይደለም። የሰዎች ስም አቤት ለማለት ብቻ ያገለግላል። እዩ ስትሉ አቤት ነው የሚለው እንጂ ከስሜ ጀርባ ምንም ማለት አይደለም። ኢየሱስ ከምለው ስም ጀርባ ግን ኃይል አለ። እርኩሳን መናፍስቶችን የሚያንቀጠቅጥ፣ ሟርተኞችን የሚያርበተብት ኃይል አለ። ኢየሱስ የሚለው ስም ባዶ አይደለም። የዘላለምን ሕይወት የያዘ ስም ነው። በጨለማ ውስጥ ላሉት የሚያበራ ስም ነው። በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ኢየሱስ በሚል ስም ስታምኑ የእግዚአብሔር ልጅ ነው የምትሆኑ። ኢየሱስ ከሚለው ስም ጀርባ ያለው አውቶሪቲ፣ ኢየሱስ ከሚለው ስም ጀርባ ያለው ፓወር፣ ኢየሱስ ከሚለው ስም ጀርባ ያለው ክብር የማይመረመርና የማይቆጠር ነው። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰው መጠን ከእነርሱ አብዝቶ ይበልጣል ይላል። ሮሜ ምዕራፍ 1 ቁጥር 22 ላይ የእግዚአብሔር ቃል ሲናገር ክርስቶስ የቤተ ክርስቲያን ራስ ነው ይላል። የምትተነፍሰው ቤተ ክርስቲያን፣ የምትንቀሳቀሰው ቤተ ክርስቲያን፣ የምትወጣውና የምትገባው በኢየሱስ ኃይል ነው። ከሰውነት ክፍላችን አንዱን ብናጣ መኖር እንችላለን። በአንድ ጆሮ በአንድ አይን መኖር ይቻላል። ያለ ራስ ግን መኖር አይቻልም። ከአንገት በላይ ራስ የሌለው ሰው መኖር ይችላል? ኢየሱስ የቤተ ክርስቲያን ራስ ነው። ያለ ኢየሱስ መኖር አይቻልም። የምንንቀሳቀሰው በኢየሱስ ነው። ክርስቶስ የሁሉ ነገር የበላይ ነው። ከሰማይ ወርዶ ወደ ሰማይ የተመለሰ ኢየሱስ ብቻ ነው። እግዚአብሔር ምን እንደሚመስል፣ እግዚአብሔር ምን እንደሚያክል፣ እግዚአብሔር ምን አይነት ፍቅር እንደሆነ የእግዚአብሔርን ፍቅር በተግባር ያሳየን የእግዚአብሔር ልጅ የሆነ ኢየሱስ ነው። ማናንተ የዘር ማንዘር ምን አበላሽታል? ከዚህ በፊት ብዙ ነገር ትሻለ። ጫት ቤት እንድትሆን ፈልጋለሁ። እሷ ግን ወደ ቸርች ትሄዳለች። ትዳሯን ደግሞ ብትን ነበረ። እስከ ሰባት ትውልድ ድረስ ሲሸጋገር ነው የመጣሁት። አሁን ምን ትሆናለህ? ተይዘሃል። አማራጭ የለም። አሁን ጊዜ አልቋል። ሀይ ልቧን ነቀ፣ አእምሯን ነቀ። ጩህ ሂድ። ሁለት የመጨረሻ እዚህ እያሉ የሐሞት ጠጠር እያልኩኝ ያላረኳት ነገር የለም። ድግምት ነኝ። ጎረቤቷ እኮ ነኝ እኔ። ምን ትሆናለህ አሁን? እሷ ትሞት እለቃታለሁ። ወደ መጣሁበት አዛለሁ። አሁን በሀይ ሶስት ጊዜ ጩኸ። ሁለት ሁለት የመጨረሻ ቻው። ምን ምሰራው? በዘራቸው ላይ እመልካለሁ። ምን አድርገሃል ከዚህ በፊት? እናቶችን በሙሉ በልቼ ጨርሻለሁ። ያርዱልኛል፣ ይቆሙልኛል፣ ያጨሱልኛል። እሷ ጌታን ከተቀበለች 12 ዓመት ይሆናታል። እሷን ምን ለማድረግ ነው መጨረሻ ላይ ያሰብኩ? መጨረሻ ላይ እኔ ካላመለቀች ልጇን ሽባርግ እሷን ማፈር አስገባታል። በሀይ ሶስት ጊዜ ጮኸ። ወደ ጥልቅ ሂድ።
ሻጭ ሆይ ጂሰስ ነው ደራም በጣም ይወጣም መስቀልቀል ወንድድ ጆን ይያንከራተስኩስ ነው በሱስ ማናንተ ገንተናኝ ምን እንደሆነ ነው ያሰረው በሷ ላይ ገሪ ያፈብዳታ በሃይ ፎስክ ዘጮ ወደ ትልክ ሁለት የመጨረሻ ዛሬ አራት አመት እንዲሞት በዚህ ሰው ላይ የታወጀ አዋጅ የተገለበጠው በእግዚአብሔር ጣልቃ ገብነት ነው። የዛሬ አራት አመት ከሞተር ተገልብጠ እግር እንዲሰበር ባንተ ስም የተሰራ ድግምት በየአመቱ ይሄደ 30 ሺህ ብር እየከፈለ የሚያሰራ ሰው አየሁ። የዚህ ሰው ስም በየአመቱ ሐምሌ 3 ላይ በጣም ቋይ ቤት ይጠራል። ወንድሙ እየተባለ ልክ ነው። ወንድሙ ነው ወንድሙ ነው ወንድሙ እና ቤተሰቦቹ ላይ የተሰራ መርገም ሲሰበራል ብዙ ነገርን የሚያበላሽ ያንተን ብቻ ሳይሆን የቤተሰቦችን ነገር ሁሉ ደስተኛ እንዳትሆኑ ሰላም እንዳታገኙ መግባባት የለም እርስ በርስ እንድትጣሉ ሰላም እንዳይኖር የሚያደርግ ፋሚሊ ከርሳ ያለው አባት ላይ የሚሰራ መንፈስ ነው። ይሰበር ወይ ይሰበር የት ነው የሚኖረው? ብላገር ብራኑ ለባል ብራኑ ነው መልክቱን ልንገር ብራኑ ራሱ ጣላት ሽባል ያደርገው ይዞታል። ልክ ነው ይዞታል። ሳይድ እንዳለ ወባቦ እንደዚህ ነው እንደዚህ ብሎ ነው የሚሄደው። ይሄንን ስፒሪት ዛሬ ሰበርኩት። ሰበስብ ይበተናል መቆም አልቻለም። በጭንቀፋ የተመጣ ህይወት አየው። ከዛሬ ጀምሮ ያንተ ህይወት በጌታ የጸና ይሆናል። አሜን። እግዚአብሔር መከናወንን ሰጣለዋል። አሜን። እጅን በአፍ አስጭናለሁ አለኝ። አሜን። ሌሊት በተኛችበት አላት መጥቶ ተሰቅሳትና ትሞቻለሽ እናት ከተኛሽበት አዎ መቃተማለሁ ተሰቅሰኛል ሌሊት አጠገቤ ሰው መተኛት አለበት ፈራለሁ። ባልሽን ለማሳበድ አንቺን ለመግደል ሁለት አዋጅ ይዞ ይወጣ አጋንንታዊ አዋጅ ተገለበጠ። አሜን። ባልሽ ላይ በጣም አስደናቂ የሆነ ምልክት ታያለሽ። አሜን። ማሙሽ ሊባል አዎ ማሙሽ ብራንዳን ይሄንን ሰው በኢየሱስም ነጻ አወጣ። አሜን። ከጻጉሯ ተወስዶ ድግምት ተሰርቶ ያለው እብሬ ሁሉ ረግፏል ረግፏል። አዎ ስሟ እየተጠራ የመርገም ቃል ሲነገራ ያለው ዳሃ አዎ ዳሃ ነው። ሞት በታወጀበት በእናንተ ቤት ምስጋና ይሆናል። አሜን። እነዚህ ሰዎች ለምስጋና እየፈጠኑ ወደዚህ ስፍራ ሲመጡ ያለው በክርክር ነው የመጣው ወደዚህ ስፍራ። ልክ ነው። ይሄው ጽፌ ያለ በእጅ እግዚአብሔር ካልተናገርከኝ ሁለተኛ አልመጣም። ያንተ ጉዳይ ያለው በኔ እጅ ላይ ነው አለ። አሜን። ጠላት ለአምስት ዓመት ያበላሸው ጉዳይ አየሁ። ልክ ነው። ግን ብለው ወጣቶችን አደራጀ ተብዬ ያሰት ክስ ተከስቼ አምስት ዓመት ተመረኩ ማረሚያ ቤት። የዚህ ሰው መዝገብ ከብዙ ሰዎች መዝገብ ወጥቶ ስታይ አየሁ። አሜን። መዝገቡ ላይ ያለው ስም መሰለ ይላል። መሰለ ነኝ። በአራቱ አቅጣጫ መውጫ እንዳይኖረው ተደርጎ ጠላት በር የዘጋው ሰው ነው። ልክ ነው። እግዚአብሔር ስ ጌታ ግን እንደዚህ አለ። አሜን። ምስራቅ ምዕራብ ብትሄድ ክፍት ነው። አሜን። አዲስ ነገር ደጅ ላይ አለ። አሜን። አስደንቃለሁ አለ እግዚአብሔር። አሜን።